የተለያዩ መንግስታዊና የግል ተቋማት አሸባሪው የህዋት ቡድን በከፈተው ጦርነት በአማራና በአፋር ክልል የተፈናቀሉ ዜጎችን መልሶ ለማቋቋምና ለሀገር ህልውና በግንባር እየተዋደቀ ላለው ለመከላከያ ሰራዊት የሚያደርጉትን የአይነትና የገንዘብ ድጋፍ አጠናክረው ቀጥለዋል። በዚህም የአዲስ አበባ ከተማ ገቢዎች ቢሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መታሰቢያ ድርጅት ለኢየሩሳሌም በሊስቴ ነገሰና ልጆቹ ትሬዲንግ ኃላፊነት የተወሰነ አክሲዮን ማህበር ሄቨን ኤምባሲ ኢንተርናሽናል ቸርች ባለዛፍ የአልኮልና የመጠጥ ፋብሪካ ለተፈናቃዮቹና ለመከላከያ ሰራዊቱ ድጋፍ አድርገዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ታክስ ብቻ ከመሰብሰብ በተጨማሪ ሰራተኞቻችንን በማስተባበር 6200 ሰራተኞችን በማስተባበር እያንዳንዱ ሰራተኛ የተለያዩ ቁሳቁሶችን የሚለበሱ አልባሳቶችን መመገቢያ ቃዎችን እንደዚሁም ደግሞ ምግብ ነክ የሆኑ ቁሳቁሶችን ከሰራተኞች በማስተባበር ወደ 13.1 ሚሊዮን ብር የሚደርስ ገንዘብ አሰባስበን ዛሬ ለተፈናቀሉ ወገኖች እንዲሆን ለከተማ አስተዳደራችን ያስረከብን እንገኛለን። በብር ነው ያመጣ ነው 1,278,000 ብር አካባቢ ነው ያመጣ ነውና በገንዘብ ነው የሰጠነው። የዚህ ህልውና ጦርነቱ እስኪያልቅና ወገኖቻችን እስኪቋቋሙ ድረስ አስፈላጊውን ሁሉ ለማድረግ እዚህ ተገኝተናልና የሚቀጥል ነው እርዳታው እንጂ በዚሁ በአጭሩ የሚቀር ነገር አይደለም። በዚህ ጦርነት ምክንያት ለተቸገሩ ወንድሞቻችን የምግብ፣ የእህል፣ የአልባሳት ድጋፍ ነው ያደረግነው። ወደ ግማሽ ሚሊዮን የሚቆጠር ብር መጠን ያለው አልባሳት ቁሳቁሶችን ድጋፍ አድርገናል። እያንዳንዱ ኢትዮጵያዊ ኢትዮጵያ እሱን በምትፈልገው መልኩና ኢትዮጵያ እሱ ከሱ ዘንድ ከመት በመትፈልጉ ቤተኛው መልኩ በሙሉ ድጋፍ ማድረግ አለበት በእያንዳንዱ ነገር መሳተፍ አለበት በያስባለው። ድጋፉን የተረከቡት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃን ጥራራባይ ድጋፍ ላደረጉ አካላት ምስጋና አቀርበዋል። የኢትዮጵያዊነት መገለጫ የሆነውን መተሳሰብ በመላበስ ሁሉም ዜጋ የተፈናቀሉ ዜጎችን መልሶ ለማቋቋም እየተደረገ ያለውን ጥረት በመደገፍ የበኩሉን ሊወጣ ይገባል ሲሉ ጥሪ አቀርበዋል። ወነተኛ ኢትዮጵያዊነት እና ኢትዮጵያዊ መተሳሰብ ተላብሰን በጋራ ካልቆም ልክ እንደ በተወራንበት ጊዜ እንደ ንብ በጋራ ርብርብ እንዳደረግ ነው። ዛሬ ትምህርት ላጡ ህፃናት፣ ጤናና ህክምና ላጡ እናቶችና ህፃናት እንዲሁም አዛውንቶች፣ በተመሳሳይ ሁኔታ የኢኮኖሚ ችግር ገጥሟቸው የዕለት ፍጆታ ላጡ ወገኖቻችን በጋራ እንድረስላቸው በሚል መንፈስ አስተዋጽኦአችሁን ለማበርከት ተነሳስታችኋል። ይህንን መነሳሳታችሁን በማስጠናከር የከተማ አስተዳደራችን ቀጥሎ የሚሰራቸው አቅዶ የሚያከናውናቸው የተፈናቀሉ ወገኖችን የማቋቋም መሰረተ ልማቶችን መልሶ የመገንባት ስራ አንዱ አጀንዳ አድርጎ የያዘው ስለሆነ የዚህ አካል በመሆን በዘላቂነት ለወገኖቻችን እንድንደርስ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። የሀገር ህልውናን ለማስቀጠል ሲሉ በጦርነቱ ለተጎዱ አካላት ህብረተሰቡ የሚያደርገውን አጋርነት አጠናክሮ እንዲቀጥልም አቶ ጃን ጥራራ አሳስበዋል። እጃችን በመዘርጋት ኢትዮጵያን ሰላም በማድረግ አብረን በመቆም በመተሳሰብ ወገኖቻችን ጋር በመድረስ አብረን ጉዳታቸውን ቁስላቸውን በማከም ማህበራዊና የደረሰባቸውን የመንፈስ ጉዳት በማከም አለንላችሁ ልንላቸው ይገባል። በተመሳሳይ ሁኔታ በጦር ለተጎዱ ወገኖቻችን የመከላከያ ሰራዊት አባላት፣ ልዩ ኃይል፣ ሚሊሻ፣ ፋኖ በዚህ ውስጥ ቁስል ለደረሰባቸው ሁሉ እነሱ የከፈሉት መስዋዕትነት ለኛ ሰላም አብቅቶናልና በዚህ መንገድ እንድንነጋገር አድርሶናልና እነሱን እያመሰገን በእነሱ ውስጥ ምንም እንኳን የወገኖቻቸውን ሞት መታደግ ባይቻልም የደረሰባቸውን ችግር አብረናቸው ልንቆም ስለሚገባ ይህንን ስራ አጠናክረን እንቀጥላለን። የመላው ኢትዮጵያውያን ደጀንነት ተጠናክሮ የቀጠለ መሆኑ የተገለጸ ሲሆን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የተደረገውን ድጋፍ በተገቢው መልክ ለማድረስ የሚሰራ መሆኑም ተመላክቷል።